سلام سلام بيت سبوش انديت ناچوني ويلكم تو اي تي ار يو اني اسيرني زاري اند تلمدو انانت فتا زنا لمارك بوتاچ لي تقيمتنان كانانت ميتطبقو لشانال اديس كوناچو اوند سبسكرايب او كتاچالچ اقيو ملكت سبسكرايب يادرغاچو انديوم بيت سبوش تاقلاچو فيديو لايك لايك ما ناچو داقرو فيديو لايك بس ارك ابا ماما يانچي بفكر نو اين فيديو ولاچو ميكفتاچو لايك يادرغاچو حساب ايستاچو كومنت لي ماسقمت ود فيديو አንድ ሚሊዮን ብር ሎተሪ ደርሶ ሎተሪው በደረሰ በሁለተኛው ቀን ላይ ፍቅረኛ ማንኪያውጣ ለህክምና 1 ሚሊዮን ብር ያስፈልጋል ቢባል ማንኪያውን ለማውጣት ብሩን ተሰጣታለህ ወይስ አሰጣትም? ቀልዳለ እንዴ? ለምን ጭልፋቱ? ላሽ እስከ ብርማ እናስብ። ባባይ እስከ ብርማ እናስብ እንዴ? ዋናው ፍቅር ነው። ዋናው ፍቅር ነው። ቦይ ይሄ ደግሞ የወደ ደቃሽን ባገኘው አለ። ሎሚ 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 ይሄ ሁሉ ሎሚ ወረወራችሁብኝ እኮ ተምቃት ላይ ማለት ይሄ ሁሉ ሎሚ ተወርብሮብኛል ግን የወረወረውን ሰው አላየሁት እና አሁን ይሄንን ሁሉ ሎሚ ወረወራችሁብኝ ሰዎች ማለት ነው እሺ ጾታይ ጥቃት ደረሰብኝ ተደብድብ ያለው ብዬ በከሳውን ጥፋተኛ አባላል በፍጹም በፍጹም እሺ ለምንድን ነው ፊት ለፊት ሆናችሁ ማትወረወሩት እያያያችሁ የመታችሁ በክብር ማሰጡት የሎሚ ሞር ወሩ ትርጉሙ ምንድነው? ደ መደምደም ብቻ ነው የታረፈ እና ከቻላችሁ እሺ ከዚህ ውስጥ ይወረወራችሁ እኔ ላይ ይወረወራችሁ ትዝምላችሁ ካላችሁ ኑና ሎሚያችሁን ውሰዱ እናት በሰላም አረም ሰላም አለቆይ ባገሪቱ ሴት የለም እንዴ ሴት የለም ባገሪቱ እኔስ ምን ነው ሎሚ ከመርቦቼ ነበርኩ እኔ ብቻ ነኝ መሰል ያለሁት አገሪቱ ላይ በቃ እንዳለ በሎሚ ሲደቁኝ በሎሚ ከመርቦቼ ልጅ ነበር ያለ አገሪቱ ወንድ እንዳለ ሽፍዳለብኝ እና ደስ ብሎሻል እንዴ ምን ነው ደስ የሚለኝ ምንድነው ደስ የሚለኝ የመኪና ቁልፍ መሰለሽ የቤት ቁልፍ እኔ ደስ የለኝ ነበር የመኪና ቁልፍ ቢወረወር የቤት ቁልፍ ቢወረወር እንደገና ቁልፍ የሆነ ቁልፍ ነገሮች ቢወረወሩ እንጂ አሁን የሎሚ ክምር እንደ ጉልት ከመጎለቶች ምን ነው ወት የሎሚ ክምር ህይወት የሚቀይር መሰለሽ እንደው ቢቀይር ኑሮ እኮ የኔ ህይወት ነበር የሚቀይረው እንዳለ ላይ ላይ ነው ተከምሮኩ ያለው ተሸውርሽ እዚህ ጋር ተሸውርሽ እናቴ ምን ደስ ተሸውርሽ ታውቂያለሽ የአንዱ የሎሚ ዋጋ ከመኪና ዋጋ አይተናነስም What? የአንድ ደና ሎሚ ዋጋ ከመኪና ዋጋ አይተናነስም። አማ ማን? ሰብሰብ ባርግሽ ጉሊት ላይ ኮፕታስ ከመጫቸው አቫንቲ ሲቻር ቱክሰር ነው። ኦኬ ዛሬ ኤራት ሳር በላው ጌታ ይመስገን ይላል። እንግዲህ እዚህ ልጅ ጉዳይ አያልቅም እንግዲህ እሺ። ምንድነው? እንዴ ጣጣሙ እንዴ ነው ይጣፍጣል? ህ? አባት ጋይስ ተመልከቱ ብቻ ተመልከቱ እንዴት እንደሚያደርጉ ተመልከቱ አያሳዝኑ? ዘመን መጥቷል እንግዲህ ጌታ ይባርክ ሳር ምን ይበላበት ዘመን መጥቷል ኢትዮጵያውያን ይመስገን እኔ እንደና ቡከደነ ጦር ሳር ያበላኝ ነው እራት እራስ እባ ሳር ነው ያው ባዝሊኑ አመለችም ሰርቶ ማለቀች ባዝሊኑን በልቷል ጋዝ ወመለችም እሺ ወደ ነሱ ስጠፋ ወደ ጋዝ ወደ ሳር ገባ ይመስገን ይመስገን አሜን ይመስገን እስቲ እዚህ ጋር ትንሽ
ክኔቱ ነበረች የሆነ የሰው ሰጠ እሷን ቆጠበ መንገድ ከእሷ ጋር ነው ሳር የሚበላው ዋጡ እኮ ጋይስ ዋጡ እኮ ይሄ ነገር ኖርማል ነው ትላላችሁ ጋይስ ኖርማል ነው ትላላችሁ አይደለም አይደለም የሆነ ችግር አለ ወይ እዚህ ጋር ችግር አለ ወይ ደሞ ተይዞ ነው በመንፈስ ባም ተይዞ ነው እንጂ ሰው በሰላም በጤናው እንደዚህ ሆናል ቢያላስም ኦኬ የሚበላ ጠፋ ተራብኩኝ ምናምን ስራ አባቴ ስራ ወጣና የሆነ ነገር ሞክር አንዴ ሳይሰሩ ቁጭ ብሎ ምግብ ኦኬ ወይ ቤተሰብ ወይ ጓደኛ ቤተሰብ ዘመድ ጎረቤት ምናምን ነገር ካለ ኦኬ እነዛ የሆነ ነገር ጀባ ይሉሃል ካልሆነ ብቻን እየኖርክ ምን እያልክ ከሰማይ መና እንዲወርድልህ ነው እንዴ አባ ውጣና ስራ ሞት ናፈቀኝ ሞት በጣም ናፈቀኝ እሺ ምክንያቱስ ታውቃላችሁ አናቅም በፍጹም ሶ ብሞት ቤት ኪራይ አይከፍልም ብሞት እኮ ከቤት ኪራይ ነፃ እዛ መቃብር ላይ ልኖር ነበር እዚህን ቤት ክራይ የተጨነቁ በመድር ላይ ነፃ ተሰጣለም ላይ ከመኖር ማለት ነው ስለዚህ ነፃ በኖር በጣም ደስ ይለኛል ግን ሞት በጣም አፈቀኝ ነው ምገል ሰው ይጥፋ በመድር ላይ ምገል እግዚአብሔር ይጥፋ ምገል ሰይጣን ይጥፋ እኔን ወይኔ በጣም ያሳዝናል አይ ላቭ ዩ ሞት ወነት በቀደቀነት እናንተ ጋር እሺ ለመቃብር ላይ ነፃ ስለምትኖር በጣም ያስቀናል ጠብቁ በቅርብ ቀን ወዳችኋለሁ አባቴ ይሄንን እኮ ለኛ አልነበረም ለአከራይክ ለአከራይ ነበር መናገር ነበረብ ያ ሙት ከናፈቀ በነፃ መኖር ካማረ ምግብ ስሰራ እሺ ማንንም ማያኝ እውነት ነው ልብስ ሳጥብ ማንንም ማያኝ እሺ እቃ ሳጥብ ማንንም ማያኝ እውነት ነው ቤቱን ሳጸዳዳ ማንም አይኝም ግን ስልክ ይዤ ስቀመጥ አረ ስልክ እንኳን ተው ሁሌ 24 ሰዓት ይዘህ ትቀመጣለህ እንዴ እና ምን ጋር ምን እንደዚህ ወጣ እንዴ ምንድን ነው እንዴ ሀገር ምድር ነው እንዴ የምናወጣው ቡም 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 ሰሚ ሰሚ እሱ ጋር አያዝም ፍሬው ጋር ነው የሚያዘው ፍሬው ጋር ወይ ጻጉሬ ነካሚ አይቻለሁ አራክፊ በጨረሻ ላይ አራክፊ በስተክክል አራክፊ ከዚህ በላይ ምን ላርጋ እንደዛ ይመጣ ማንቺ የሰው ልጅ እኮ ነው አራክፊ አራክፊ እንደምታስጠሉ የምር በጣም ምንድነው ስራት የለም እንዴ ቲክቶክ ላይ እ ህግና ደንብ የለም እንዴ መተዳደሪያ ህግና ደንብ የላችሁ ኧረ እባካችሁ ተው ተው ህጉን እንኳን ባትፈሩ እ እኛን ፍሩ ቤተሰባችሁን ፍሩ ወንዶች ተሸውዳችኋል ቪዲዮ ለወንዶች ስለሆነ ሴቶች ስክሮል አርጉ ሴቶች ስክሮል አርጉ ወይም ለወንድሞቻችሁ ለጓደኞቻችሁ ለወንዶች ላኩላቸው ይሄን ቪዲዮ ሄይ ማይ ቢዩቲፉል ፒፕል ዴት ናቹራሊ ጆይሽ መልስ ነኝ ጤናና ከጤና ጋር የተያዙ ነገሮችን ማውራበት ቻናል ነው ዛሬ የምነግራችሁ እንግዲህ ወንዶች የመቀመጫ ስፖርት ለምን መስራት እንዳለባችሁ የሚጠቅማችሁን ዋት ነገሮች ነው እስከመጨረሻው ተከታተሉኝ የትን እንዳትሄዱ ብዙ ጊዜ ማየው ሴቶች ናቸው ጂም ውስጥ የመቀመጫ ስፖርት ሲሰሩ ማየው ወንዶች ግን በጣም መስራት አለባችሁና ዛሬ ለምን እንደሆነ ነግራችኋለሁ ከመንገሬ በፊት ግን የጡንቻ የመቀመጫ ጡንቻ መቀመጫ የሚባለው ፓርት ሶስት ዋና ዋና ግሩፖች አሉት ግሉትስ ይባላል ግሉተስ ነው ዋናው ቃልና ግሉተስ ማክሲመስ አያችሁት ይሄን ከላይ ከመቀመጫ ጀምሮ እስከ ታፋን ጨምሮ አጠቃላይ አንድ መስል ግሩፕ ነው እሱ ደግሞ ሶስት ጡንቻ ዋና ዋና ጡንቻዎችን ይዛል ግሉተስ ማክሲመስ ግሉተስ ሚዲያስ እና ግሉተስ ሚኒመስ ተብለው ሶስቱን ጡንቻዎች ይዛል ስለዚህ መቀመጫ ብለን የምንጠራው ፓርት ግሉተስ ማክሲመስ የሚባለው ነው ማክሲመስ ቃሉ እንደሚነግረን የላቲን ወርድ ነው greatest of them all የሁሉም ትልቁ የመቀመጫ ፓርት ግሉተስ ማክሲመስ ይባላል። ታዲያ ግሉተስ ማክሲመምን ማክሲመስን ማሳደጋችን ለምን እንደሆነ የሚጠቅመን ካላችሁ የመጀመሪያው ጥቅም እንግዲህ
የሱ ቦታ ተቀም ሰውነታችን ቀና ብሎ አፕራይት ሆኖ እንድንሄድ ሰውነታችን ወደፊት በመግፋት ቀና ብለን እንድንሄድ የሚያረጋን እሱ ነው። ስለዚህ ግሉተሰችን ማሳደግ አለብን። ሁለተኛ ደግሞ ቄጤማ ግርማ እንፈልግ ከሆነ እግራችን እንዲያድግ ቶንድ እንዲሆን እንፈልግ ከሆነ የእግራችን ጡንቻ ለማሳደግ ግዴታ የሂፕ መስል ያስፈልገናል። ስለዚህ የመቀመጫ ስፖርት በደንብ መስራት አለብን ማለት ነው። ስተኛው ደግሞ ጉልበታችንን ሂፓችንን ሎወር ባካችን ወገባችንን ከኢንጁሪ ከአደጋ እንጠብቃለን ማለት ነው። ስለዚህ የነገርኳችሁ ያሳምናችኋል ብዬ ተስፋ አደርጋለሁ። ግዴታ መስራት አለብን። እንግዲህ ወንዶች እየሰምታችኋል፣ የነገረችን ነገር አሳምኗችኋል አሳምኗችኋል። ጋይስ ሞክሩት፣ እንግዲህ አይከፋም ስፖርት ስለሆነ። ግን እንዴት ነው ይሄ ነገር ያብጣል? እንደ ሴቶች ወደ ኋላ ምናምን አንዳንድ መንገድ ላይ ሆን ፍንድድ ያሉ ወንዶች ምናምን ነገር ያሉ እና ከዚህ የመጣ ነው እንዴናት ነው? እንደዛ ከሆነ ያው እንግዲህ በመቀጠል ተዋናይት ሜላት ነብዩ የኢትዮፒካሊንግ አዘጋጅ ግዛቸውን እና አቤል ብርሃኑ የወይኗ ልጅን ማስጠንቀቂያ ሰጥታለች። ለምንድን ያን ያለችበት ምክንያት እስቲ እናየው። በመጀመሪያ አቤል ብርሃኑ ያለውን ነገር እንስማ። ተዋናይት ሜላት ነብዩ ያቀረበችው ክስ ውድቅ መደረጉ ተገለጸ። በተለያዩ ፊልሞችና ድራማዎች በመተወን የምትታወቀው ተዋናይት ሜላት ነብዩ ከወራት በፊት አንድ ለጊዜው ማንነቱን ያልገለጸችው ግለሰብ ከቀደመ የፍቅር ሕይወቴ ጋር በተያያዘ የእርቃን ፎቶግራፎችን ወደ እጅ ስልኬ በመላክ 200 ሺህ ብር እንድሰጠው ጠይቆኛል። ይህንንም የማላደርግ ከሆነ ደግሞ የላከውን ፎቶ ጨምሮ ሌሎችንም ፎቶዎችን ወደ አደባባይ እንደሚያወጣ ዛቻ አድርሶብኛል ስትል ጉዳዩን ወደ መገናኛ ብዙሃንና ወደ አዲስ አበባ ሴቶችና ህጻናት ቢሮ አቅርባ የነበረ ሲሆን በቀጣይም ጉዳዩን ወደ ፖሊስ ጣቢያ መውሰዷን ተከትሎ ፖሊስ አርቲስቷ ተላከልኝ ያለችውን ማስረጃ በመመርመር ምርመራ መጀመሩን በምርመራው የአርቲስቷ የእጅ ስልክ ለቀናት ፖሊስ እጅ እንዲቆይ ተደርጎ የግለሰቡን ማንነት ለማወቅ ከፍተኛ የቴክኒክ ምርመራ ሲደረግ መቆየቱ ይታወቃል። ይሁን እንጂ ከተደጋጋሚ የቴክኒክ ምርመራ በኋላ ፖሊስ ፎቶውን የላከውን ግለሰብ ማንነት ለመለየት እንዳልቻለና ምንም አይነት ፍንጭ ባለማግኘቱ የምርመራ ሂደቱ መቀጠል አለመቻሉን ኢትዮፒካሊንክ የሬዲዮ ፕሮግራም የገለጸ ሲሆን የክስ አቤቱታውን ወደፊት የሚያራምድም የወንጀል ጉዳይ በፖሊስ በኩል ሊገኝ ባለመቻሉ የምርመራ ሂደቱ መቋረጡንና ይህም ለአርቲስት ሜላት ነብዩ እንደተገለጸላት የጠቆሙት ይሄው የኢትዮፒካሊንክ የሬዲዮ ፕሮግራም አዘጋጆች አርቲስት ሜላት ነብዩም የክስ መቀጠል አለመቻሉም ሲነገራት ይህንን ድርጊት አድርጓል ያለችውን ሰው ማንነት በስም በመግለጽ ይህንን ድርጊት በእኔ ላይ ብቻ ሳይሆን በሌሎች ሴቶችም ላይ መሰል ድርጊቶች ፈጽሟል በሚል መከራከሪያ አንስታ እንደነበር የሬዲዮ ፕሮግራሙ ገልጿል። ነገር ግን ፖሊስ በስም የጠቀሰችው ግለሰብ በእሷም ሆነ በሌሎች ሴቶች ላይ የተባለውን የማስፈራራት ወንጀል ስለመፈጸሙ የሚገልጽ ተጨባጭ ማስረጃ አላገኘ ሆን በማለት የገለጸ ሲሆን ይህንን በማስተዋወቅ ነገር ግን ሜላትም ሆነች ሌሎችም ተበዳዮች ማስረጃቸውን ለፖሊስ የሚሰጡ ከሆነ አፋጣኝ እርምጃ በመውሰድ ጉዳዩን ለሕግ ማቅረብ እንደሚችል የገለጸ ቢሆንም ተዋናይት ሜላት ነብዩ ግን የሷንም ሆነ የሌሎችን ተበዳዮች ማስረጃ ለፖሊስ ማቅረብ ባለመቻሏ ፖሊስ ምርመራውን ለጊዜው ሊያሰፋና ሊቀጥል እንዳልቻለ በዚህም ክሱ እንደተቋረጠ ለማወቅ ተችሏል። ያው እንግዲህ ዜናው ይህንን ይመስላል። ሜላት ነብዩ የሰጠችው ምላሽ ምንድን ነው እስቲ እንመልከት። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን ከርማችኋል? ይሄ እንግዲህ አዲሱ የቲክቶክ ፔጄ ነው። አንዳንድ ሐሰተኛ ዜናዎች ሲሰሩ እውነታውን የምንነጋገርበት እንዲሁም የተለያየ ነገር የምንቀያየርበት ፔጅ ይሆናል ማለት ነው። ዛሬም አንድ ነገር ይዤላችሁ መጥቻለሁ። የኢትዮፒካሊንግ ፕሮግራም አዘጋጅ ግዛቸው የተባለውና አቤል የወይኗ ልጅ የተሰኘ የዩቲዩብ ቻናል ባለቤት፣ እነዚህ ሁለት ግለሰቦች እንግዲህ ሐሰተኛ ዜና ሰርተው ደርሶኛል። ይህ ሐሰተኛ ዜና ምንድን ነው? የሜላት ጉዳይ ሕግ እንዳልያዘውና ሕጉ እንዳቆመው የሚነግር ዜና ነው እና ማላቀው ነገር ነው። እስቲ እንግዲህ ይሄንንም ከየት እንደሰሙ የትኛው ሕግ እንደነገራቸው አብረን የምናየው ይሆናል። እንግዲህ ያው ሴቶችና የህፃናት አምባሳደር ተሹም ያለው የመጀመሪያ ስራዬ ይሄ ይሆናል ማለት ነው። ምክንያቱም ማንም እየተነሳ ሴት ስለሆንኩ ብቻ አይደለም ወንድንም ሴትንም በሐሰተኛ ዜና ማንንም መውቀስ አይችልም። ለዜናውም ለሚዲያውም ህግ አለ።
አለማወቃችን ነው። አሁን ግን ሁሉን ነገር አውቀያለሁ። ስለዚህ ማንንም እየተነሳ ስለማንንም ሐሰተኛ ዜና መስራት ስለማይችል ይሄን ደግሞ እግዚአብሔርን አስቀድሜ ጀምሬያለሁ። ጦርነቱ ተጀምሯል። ይድረስ ለአቤል የወይኑ አለጅና ለኢትዮጵያ ሊንክ አዘጋጅ ግዛቸው ለሁለታችሁ ነው ይሄንን ማስተላልፈው። ይሄንን መልስ ግዴ ከየት እንዳመጣችሁ አብረንም እና ይሆናል ማለት ነው። እግዚአብሔር ቀደም ሁሉን ነገር ከእግዚአብሔር ጋር ጀምራለሁ። አመሰግናለሁ። ሜላትም ዜናው ከእውነት የራቀና ፍጹም ሐሰተኛ ነው ብላለች። እንግዲህ ማንንም እየተነሳ ሴት ስለሆንኩኝ ሚዲያ ስለተገኘ ብቻ የውሸት ዜናዎችን እየሰራ ማስተላለፍ አይችልም፣ ለዚህም ህግ አለው፣ በህግ መንዳኙ ይሆናል ብላለች። እንግዲህ ስለዚህ በቀጣይ እንግዲህ ትክክለኛውን ዜና የሚፈጠረው ነገር ማቀርብላችሁ ይሆናል። ያ ማቀርብላችሁ ነው። ያው እንግዲህ ቤተሰቦች የዛሬ ቪዲዮአችን ይሄን ይመስላል። ፈታ ዘና ግርም እንዳላችሁበት ተስፋ አድርጋለሁ። ለቻናላችን አዲስ ከሆናችሁ አሁን ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ቤተሰቦች ታቃላችሁ የቪዲዮ ላይክ አማናችሁ እንዳቀሩ ነፍ ላይክ በማድረግ ሐሳባችሁን ኮሜንት ላይ በማስቀመጥ ቀጣይ በአሪፍ ቪዲዮስ እንገናኝ። መልካም ጊዜ።